ይሄንን ሴክተር እንዲመረ ተሰጣው ሚኒስትር እንዴት ነው ማይገኙት ሰበቦችን መደርደር እንችላለን ማ ሰበቦች አፈዛታማችን በመንገድ ትራፊክ ፌል አድርገናል ይሄን እዳ ነው ይሄኛ እዳ ነው ምን ጠየቀው እኛ ነን አደጋውን በሚመለከት ባለፈው አመት ወደ 6 አመተ ምህረት ከነበረ አጠቃላይ ትራፊክ አደጋ 8689 የትራፊክ አደጋ ነበረ በተመሳሳይ ወቅት የተመዘገበው በዚህ አመት ግን 9970 በቅዱ ጊዜ ውስጥ መመዝገቡ 1281 የትራፊክ አደጋ በመጨመር የተመዘገበ መሆኑን የሚያሳየው መንገድ ደህንነት ዙሪያ ላይ እንደኛ አማገራቀፋው ከሆነ አደጋን መከላከል መቀነስ አልቻለም ያው ማጥን አልቻለም አደጋው ቀንሷል ሞት ያልቀነሰው ያደጋው መንስኤ ነው የሚወስነው ያደጋው መንስኤ በፍጥነት ማሽከርከር በህገወጥነት ማሽከርከር ያን ፍጥነት ያልቀነሰበት የወደቁ ተሽከርካሪዎች የሚያደርሱት አደጋ ከፍተኛ ነው የትራፊክ አደጋው ከፍተኛ ደረጃ እየጨመረ ነው የሚገኘው ምን ማድረግ አለብን ብለው ከመድረኩ የተነሳው ነገር ላይ ትንሽ ነገር ለማለት ነው እንደ ሀገርም በክልላችን ዘንድሮ የትራፊክ አደጋው በጣም በኃይለኛ ሁኔታ ነው እየጨመረ ያለው ብንሰራ በደንብ ብንሰራበት ማስቆም የምንችለው ነገር ነው አደጋው በህብረተሰቡ ላይ በህይወት ህይወት ላይ በንብረት ላይ እየደረሰ ነው ይሄን ሲሪየስ አርገን ካላየ ነው በክልል ደረጃም እንደ ሀገርም ሄዶ ከተላላፊ በሽታዎች በላይ የሰውን ልጅ እየቀሰበ ነው የሚገኘው አሁን ችግሩ ካለበት ተሳሳቢ ደረጃ የሚመጥን ትኩረት ያላገኘ ነው ከዚህ ጀምሮ ማለት ነው በሁላችንም አካባቢ ላይ ለምሳሌ ያክል አሁን ኢቦላ የተከስቶ ዓለምን በሙሉ ያንጫጫ ማለት ነው በሶስት ምዕራብ አፍሪካ ሀገሮች የሞቱ ሰው ቁጥር ወደ 9100 ነው ለሶስቱ ሀገር ብናካፍለው 3000 ማለት ነው በእኛ አሁን በአቨሬጅ ቢወሰድ ኒርሊ ወደ 3000 አካባቢ የሚጠጋ ሰው በየአመቱ ህይወቱ ያለፈ ነው ለዛ ለኢቦላ እንደዛ ሀገሮች ድንበራቸው ዘግተዋል የአየር ትራፊክ ቆሟል ቱርክ ዘግተዋል አሁን ላይቤሪያ ከብዙ ወራት በኋላ ሰሞኑን ነው ቱርክ የተከፈተው ዓለም በሙሉ ነው የተንጫጫው እኛም ሳይቀር የጤና ባለሙያዎችን ወደዛ ልከናል ስለዚህ ከወርሽኙ የባሰ ነገር ነው አሁን በዚህ ሀገር እየተከሰተ ያለው የገንዘቡ ማህበራዊ ቀውሱ ኢኮኖሚያዊ ቀውሱ ይቅርና ምንም መተካከል የለው የሰው ህይወት ይህን ያክል ሰው በየአመቱ ሲወድቅ ሲታይ ከዚህ የባሰ ነገር ለሀገር ምንም ነገር የለም ከመንገድ ትራፊክ ደህንነት ጋር ያለው ችግር ሪሊ አሳሳቢነት ብቻ ሳይሆን በአሁኑ ሰዓት እንደ ሰው ስናስብ ሰብአዊነታችን ብቻ ሰብአዊ ፍጥር በመሆናችን ብቻ እንቅልፍ የሚነሳን ጉዳይ ነው ብሎ መውሰድ ይቻላል ከቃል የዘለለ ተግባራዊ እንቅስቃሴ አድርገን የሚሰፈር ነገር እስካልመጣ ድረስ ግን እንባችን የአዞ እንባ ከመሆን የተሻገረ አይሆንምና ሁላችንም የየራሳችንን የቤት ስራ መስራት አለብን የሚል እምነት ነው ያለኝ በተለይ ከቅንጅት ጋር ያለው ጉዳይ ከዚህ በላይም የአንድ ቀን አጀንዳ ሆኖ ሊታይ ሊፈተሽ የሚገባው ጉዳይ ነው እየተደማመጥን ነው ወይ ከክልሎች ጋር ክልሎች እየተደማመጥን እየተጋገዝ ስራዎችን እየሰራን ነው ወይ የሚለው እያንዳንዳችን መፈተሽ ያለብን ጉዳይ ነው የሚመስለኝ የትራፊክ አደጋ ለምንድን ነው የትራፊክ አደጋን መቀነስ ያልቻልነው የሚል ተመሳሳይ ቋንቋ መናገር አልቻልንም ምንድን ነው ምክንያቱ ሰበቦችን መደርደር እንችላለን ማሰበቦች ምክንያቱ ግን ምንድን ነው የሚለውን ማስቀመጥ አልቻልንም ስለዚህ እነዚህን ነገሮች በጋራ ብናይ ጥሩ ነው በተለይ በችግሮቹ መነሻዎች ላይ የጋራ መግባባት ላይ የለንም
ለአደጋ የተጋለጡ ተሽከርካሪዎችን ያስከባችሁ ነው የሚለው ነገር ተገቢ የሆነ መንጃ ፍቃድ ያላችሁ አሰራር አሰጣጥ በራሱ ችግር ያለበት ነው የሚለው ከዚህ አልፎ በዚህ ረገድ የተሰማሩ የማሰልጠኛ ተቋማት ተገቢውን ስልጠና ካለመስጠት ጋር ታይዞ እንደ ዋነኛ የችግሩ ምንጭ ተጠቅሷል። እነዚህ ነገሮች አዲስ አበባ ትራንስፖርት ጽሕፈት ቤትም ይጋራቸዋል የሚል እምነት ነው ያለን። በአደጋ በትራፊክ ምክንያት የሚደርሰው አደጋ እንዴት ነው መቀነስ ያልቻል ነው የሚለው ዋናው ችግር። እኔ ከመድረኩም የተቀመጠው እቀበለዋለሁ እንዳለ ማለት ነው። በእቅድ ያለመመራት እቅዱን የሚወጣውም እቅድም ተግባራዊ በማድረግ ረገድ ያለው አጠቃላይ ከአመለካከት ችግር ጋር የተያያዘ እንደሆነ ነው የሚታየው። ስለዚህ በእኛም ሁሉ የምንገመግመው ዋናው የትራንስፖርት በትራንስፖርት ላይ የሚታየው ከትራፊክ አደጋ ጋር የሚፈጠረው ችግር በአብዛኛው የአመለካከት ችግር ነው መንስኤው። በየደረጃው ያለው በዚህ ዙሪያ ተዋና የሆነው ይህን ስራ የሚመራ ሴክተር እንደ ሴክተር በዚህ ዙሪያ ለውጥ ለማምጣት ያለው ቁርጠኝነት ደካማ ስለሆነ ነው ብለን እንገመግማለን ማለት ነው። የተጠያቂነት ጉዳይ አሁንም አልሰፈነም። ሁነት ለመናገር ከሆነ ከራሴ ጀምሮ ለአደጋው መባባስ የራሴ ድርሻ አለኝ ሰው ለጠፋው ጥፋትም መጠየቅ አለብኝ የሚለው በእምነት መቀበል ብቻ ሳይሆን በሲስተም ተቀምጦ መጠየቅ የሚገባቸው አካላት እየተጠየቁ አይደለም። በቂ አይደለም ቢጠየቁም እንኳን አፈጻጸማችን በመንገድ ትራፊክ ፌል አድርገናል። ፌል ስናደርግ ደግሞ እንደ ክልል ሁላችን ስናይ እኩል አይደለም። ብዙ ድርሻ የሚወስድ ከፌደራል ጀምሮ ብዙ ድርሻ የሚወስዱ ሰዎች አለን። ይሄንን ተከፋፍለን ቁጭት ውስጥ አድረን ተመልሰን ያመለካከታችን ላይ ያለው አስተሳሰብ ቀይረን እዚህ ያለው የፖለቲካ አመራር ነው መጮህ ካለብን በመንጮህበት አቅም ጮህን የሚከተለን ኃይል አደረጃጀት መሄድ ካልቻለን አሁን ህዝቡ ከዚህም አልፎ የደህንነት ጉዳይ ያነሳ ነው በየመድረኮቹን እየተነሳ እንዳለ ነው። ለዚህ ምላሽ መስጠት አለብን። በአዲስ አበባ የተቃጠለው ሰው እኔ በጣም ነው ያሳዘነኝ። ተቃጠሉ አይደለም ሰዎቹ በሚዲያ ተከታተየ ሉጣ እስኪ በቃ በዚህ ቤት ሉጣ ያለ ያለቀሰዛ ሲሞቱ ሴቶች ወንዶች ሲሞቱ ምን ማለት ነው? የማን እዳ ነው? የኛ እዳ ነው? ምን ጠየቀው? እኛ ነን በሁላችን ቤት ይሄ ድንኳን መሰራት አለበት እንዴ? ግድ ምን አይሰማንም? ምን አንሰራም? ማአት ይወረደ እኮ ነው ያለው በማን ደኛ። የራሳችን ተመክሮ እና የሌሎች አገሮችንም ተመክሮ ቀምረን በእውቀት ላይ የተመሰረተ አመራር ደግሞ እየሰጠን አይደለም። የራሳችን እቅድ እንዳለ ሆኖ ነገር ግን በአገር አቀፍ ደረጃ በፌደራልም እኔ በፌደራል ነው ያልኩ ያለሁት የክልሎቹ እናንተ ታቀርባላችሁ በሀገር አቀፍ ደረጃ እየደረሰ ያለውን አደጋ መንስኤው ይሄ ነው። ቴክኒካሊ በዚህ መደገፍ አለበት። ቴክኖሎጂካሊ በዚህ መደገፍ አለበት። ልምዶቹ በዚህ አይነት ሁኔታ መቀመር አለባቸው። አመራራችን ፖለቲካል ተች ያለው አመራር መሆን አለበት የሚል አጠቃላይ ሆሊስቲክ የሆነ ልምድ ቀምረን ሁሉም ክልል ከዛ እንደየተጨባጭ ሁኔታው እየቀዳ ኢምፕሊመንት የሚያደርግበት አሰራር ስታብሊሽ አላደረግንም። ይሄ ራሳችን ድክመት ነው። እስካሁን አንድም የውጭ ኤክስፒሪየንስ በተደዋጀ እንድናገኝ ማድረግ ሀሳቡ የለውም። አምስት እና ሰባት ዓመት ነው ተቋም የመራሁት። የውጭ ኤክስፖዠር የሚባል አናውቅም። ፌዴራልም በራሱ ሄዶ አግኝቷል ብዬ አላስብም። ዋጋውን አካፍለን ስለሚችል ስለዚህ አሁንና ፈታኝ ሆነው እየተቸገርንባቸው ያሉ ችግሮች ችግራቸው ያልሆኑ ሀገሮች በርካታ አሉ። በልምድ ትላንት ቴስት አድርገውት ዛሬ ችግሩን አለቤት አድርገው በነጻነት አደጋውን በወረደ በጣም ከአንድ ፐርሰንት በታች ያደረሱ ሞትን በአስር ሺህ በርካታ ሀገሮችን ሬዝ ማድረግ እንችላለን። ስታስቲክሱ አለ። የዚህ ኤክስፖዘር ኖሮ እንዴት ኤክሰርሳይዝ አድርገውት ነው ብሎ
አትሊስት አመራሩና የዚህ ባለቤት የሆኑ መሪዎች የባለቤት መድረሻቸው እንዲወጡ እና ኮንፊደንሻል ነው የነገሩን ያዩ እንዲሄዱ ለማድረግ ያበቃ ነው አግባብ እኔ ፌደራል አንድ ቁጥር ተጠያቂ በሆነበት እኔ ከችግሩ ነፃ ነኝ ማለትም ማለት ነው። አደጋን መቀነስ የሚችሉ የከተማ ፕላን ስራዎች ምን ይመስላሉ? ተሞክሮዎችም እኔ መቀመር ያለብን ይመስለኛል። በደንብ በዚህ ዙሪያ ልምድ ያላቸው አገሮች አሉ። ስለዚህ ተሞክሮውን በደንብ እየቀመሩ ማስፋትም የሚጠይቅ ይመስለኛል። ስለዚህ አብዛኛዎቹ በተለምዶ በነበረው አካሄድ ይሄድን ያለንበት ሁኔታ መስሎ ነው የሚታየኝ። ምን መምሰል አለበት ከተባለ ትራፊክ በዚህ ዙሪያ አደጋ በዚህ በጣም በከፍተኛ ሁኔታ የቀነሱ አገሮችም ስላሉ እኔ የልምድ ልውጡም ራሱ ፕራክቲሽነርም አመራሩም ምናምንም በዚህ ዙሪያ እንዴት ነው አሁን ያደግን ያለ ነው? ከአመት አመት የመኪና የተሽከርካሪ ቁጥርም እየጨመረ የሄደበት ሁኔታ ነው ያለው። ስለዚህ ያንን እንዴት ማኔጅ ማድረግ መቻል አለብን የሚለው ቤስት ፕራክቲስስ ካላቸው አገሮችም አሰባስቦ ከተሞቹ በፕላን እንዲመሩ ማድረግ ማለት ነው። ስለዚህ በዚህ ዙሪያ የሚታዩ ችግሮች ቀላል አይደሉም። ይህ አደጋ የትራፊክ አደጋ ሁሉ ጊዜ እንደሚታወቀው በየመድረኩ በመንገናኝበት ጊዜ የምክክር መድረክ ላይ እየጨመረ ነው ይሄድ ያለው የቀነሰበት ጊዜ የለም። እነት በመክክር ነው ወይ እነኚህ የሚፈቱ ችግሮች አለ ምንላቸው የሚፈቱት በዚህ ውይይት ነው ዘላለም ሲፈታም አናየው ይፈታል ተብሎ ደሞ እየታሰበ ያለ ደሞ በውይይት ነው። ስለዚህ እነት ውይይት እነኚህ ነገሮችን ሊፈታ ይችላል ወይ የሚል ሐሳብ አለኝ። በጣም ትልቅ እሽ ነው አገራው እሽ ነው ብዙ አምራች ኃይል ነው እየጠፋ ያለው ብዙ ንብረት ይወደመ ነው ያለው። ስለዚህ እዚ ባለው የትራንስፖርት ዘርፍ ተመካክረው በሚያወጡት ውጤት በሚያመጡት ምክክር ውጤት ይገኛል ተብሎ ይታሰባል ወይ? ካሁን በፊትም ውጤት አልነበረውም አሁን ይመጣል ተብሎ ነው ወይ የሚታሰበው? ጠለቅ ያለ ጥናት የሚያስፈልገው መስሎ አይታያቸውም ወይ? እንዴት ነው የሚታየው? ሌሎች አገሮች እንዴት ነው ይዚ የትራፊክ አደጋ እየተቆጣጠሩት ያለው የሚለው ነገር እንዴት ነው መታየት ያዘው የሚለው ነገር ጥናት የሚያስፈልገው ነገር መስሎ ነው የሚታየኝ እኔ። ቤንችማርክ ላይም ባለስልጣን መስሪያ ቤቱ የሀገር ውስጥም የውጭም የመቀመር የማስፋፋት የማገዝ ነገር ክፍተት አለበት የተባለው ተገቢ ነው። እናንተም ብቻ አይደለም እኛም ወተነ እንደ ድንገት የመጡ ጉዞዎች ካልሆኑ በስተቀር አሰበንበት ቀጣቀራቀረን ይሄ ነው አይደለም። እዚሁ ስንደፋደፍ እዚሁ ነው በቃ የሚመሸው የሚነጋውና እንክፍተት መውሰድ አለበት። በፌደራል ደረጃ በአስፈጻሚ የገመገምነው ሁለት መሰረታዊ ነገሮች ናቸው። አንደኛው የትራፊክ አደጋን ለመቀነስ ያስቀመጥናቸው እቅዶች እና አቅጣጫዎች ተግባራት ሁኔታዎቹን በዝርዝር የገመገመና የለየ ያወቀ በዛ ላይ ተመርኩዞ ደግሞ መፍትሄ አቅጣጫን ያስቀመጠ እቅድ የለንም ነው ይላል ያለው ነው ያቀርን ያለ ነው። የትራፊክ አደጋን ከዚህ እስከዚህ መቀነስ አለብን ይናልፈው ማዋያት አለብን ለኤፍኤም እንደዚህ ማስተላለፍ አለብን ትራፊክ ኮምፕሌክስ መገንባት አለብን የሚለው በየደረጃው ለትራፊክ አደጋ መንስኤ የሆኑ ጉዳዮች በጥንቃቄ ተለይቶ ተገምግሞ ለዛ የሚሆን ደግሞ እቅድ ተዘጋጅቶ እቅዱ ደግሞ ለሚመለከተው አካል ፕሮፐርሊ ኮሙኒኬት ተደርጎ የተሰራ ስራ የለም። ስለዚህ አልቀነሰም ቀንቷል የምንለው ዳመናው አለ ይዘንባል አይዘንብም አይነት ቅየት እንጂ ተጨባጭ ነገር የለንም ብለን በፌደራል ደረጃ የገመገምነው በጣም አሳሳቢ የሆነ ጉዳይ መሆኑን ተገንዝበን የፖለቲካ አመራሩ ከዚህ ከችግሩ አሳሳቢነት የሚመጥን ስራ አልሰራንም የሚለው ጉዳይ ላይ ይዘን መሄድ ያለብን ይመስለኛል። ትራፊክ አደጋ ጉዳይ የዘርፉ ጉዳይ ፖለቲካሊ ትኩረት አልተሰጠውም ሲባል ለምሳሌ ክቡር ሚኒስትሩ እኔ ያየኋቸው አንድ ጊዜ ነው ጅማ ላይ ማለት ነው። ለመጀመሪያ ጊዜ እኔ እንደውም ስራ በጀመረ ሁለተኛ ቀን ነው የፖሊስና የትራንስፖርት የጋራ
ሰነድ ቅድ አዘጋጅተን በዛ ቀን መሰረት እንድንመራ አጣጣ ተቀምጧል ግን አንድም ገምግመው ታያቁም ይሄን በጋራ ባሉበት ማለት ነው ይሄን ተደጋጋሚ በኢየሱስ ወሩ ቢያንስ መገናኘት ነበርብኝ ይሄ ትልቅ አደጋ ስለሆነ ይሄንን ሴክተር እንዲመረ የተሰጠው ሚኒስትር እንዴት ነው የማይገኙት ካቅም በላይ ሆነ ችግር ከፈጠረ ተከል ነው ይሄን ሲዘጋጅም ምቹ ግዜ ተፈጠረ ለሄድ ነበርበት ትኩረት ከዚህ ነው የምንጀምረው አንድ ቦታ ላይ አንድ አሸባሪ ገባ ቢባል ተቀላላው የሚፈጠረውን አይነት ስሜት አንድ መኪና ይሄን ያህል ሰው ገደለ ሲባል የሩብን ሩብ እንደማያደርገው ሁሉ አሁን ይሄ ችግር በፖለቲካ አመራሮችም ግንዛቤ ውስጥ እየተገባ በዚህ መልክ የማደረጃጀት ስራ ካለ ይረዳል ተብሎ ስለሚታሰብ ነው ማሰልጠኛ ተቋም ላይ ክራይ ሰብሳቢነት ቢታይ ትራፊክ በየመንገዱ ቆሞ ገንዘብ ቢሰበስብ የሆነ መኪና አደጋ ቢያደርስ ባደርስ ጉዳያችን አይደለም አንድ ሽፍታ ከሻቢያ ገባ ከሱዳን ገባ መሳራት አጥቆ ከተባለ ግን ከላይ ከፕሬዝዳንቱ ጀምሮ እስከ ታችኛው አስፈጻሚ ድረስ ይረባረባል ይገልም ላይገልም ይችላል ሽፍታው ገብቶ እኛ በተወሰነ ሰዓት 12 ሰዓት 12 ሰው ያጣን 20 ሰው ያጣን አገር የሚመሩ ዜጎችና ወጣቶች ያጣን በሰሙ ነው ስለዚህ ይሄ አደጋ ያደረሰውን ያለውን አደጋ በትክክለኛ ግንዛቤ ይዘን አመለካከት ይዘን እየመራ ነው ወይ ወይስ እንዴት ነው ያያየን ያለነው የሚለውን የማያት ያለማያት ጉዳይ ነው አደጋው እንዴት አርገን ማቀነስ እንችላለን እንዴት አርገን ማስቆም ይችላል የተባለው ስንሰራ ነው ማቀነስ የምንችለው በጣም ከመሽ መማናን እንዳይሆንብን ሳንደናገጥ መቀሪ ወራት መሄድ የሚገባን ያህል መረን በጨብጠን መሄድ መቻል አለብን ለቀጣይ ደግሞ ይሄ ድክመት አሁንም ደግሞ እንዳይቀጥል ለረጅም ስትራቴጂክ እቅዶቻችን ደግሞ እነዚህ ድክመቶቻችን ሙሉ በሙሉ ተልኳችን ውጤታማ ከማድረግ ያሳደሩንን ጫና በደንብ ለይተን ለፈረጠመ አንደበት ቀጣይ ልመራ ምንችለውን ከማቀድ ጀምሮ ማለት ነው ከማቀድ ጀምሮ በጣም ትኩረት ሰጥተን እንድንጀምር የሚያደርገን ማሳሰቢያ ላይ ያለን ይመስለኛል አጀንዳ ማድረግ ያለብን ይሄ አደጋ ነው ስለዚህ ተቋማት ፌደራሉ ጀምሮ ራሱ ባለስልጣኖች ጀምሮ እያንዳንዱ ክልል የውስጥ ንቅናቄ መጀመር አለበት ሀገራዊ ንቅናቄ የውስጥ ንቅናቄ በሌለበት ትርጉም የለውም ካቀርነውና ካስቀመጥነው ታርጌት አንጻር ስናይ ደግሞ ብዙዎቹ ስራዎች እንደቀሩን በደንብ እሱንም ክፍተቱን ለይተን በቀሩን አራትና አራት ኦልሞስት አራት ወራት ውስጥ ተረባርበን በአንድ በኩል ለጂቲፒ የመጨረሻ አመት በመሆኑ በሌላ በኩል ደግሞ ለሁለተኛው ጂቲፒ እንድተጋጅበት ስለሆነ በሌላ በኩል ደግሞ አጠቃላይ ይሄ ልማታዊ መስመሩን ለማስከተል ከክራይ ሰብሳቢ አመለካከት ጋር የምርጫ ስርዓታችንን እናራምድበት ስለሆነ እነዚህ ሶስቱን ታሳቢ አድርገን መረባረብ ይጠበቅብናል።